ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንደምን አላችሁልኝ? ሁሉ ነገር ሰላም? ዛሬም እንደተለመደው በአዲስ ነገር መጥቻለሁ። ይሄ የቢጫ አበባ ዘይት እንዴት አድርገን እንደምንሰራ አብረን እናያለን። ስለምትከታተሉ ከልብ አመሰግናለሁ። በመጀመሪያ ብልቃጥ ያስፈልገናል። ጥቁሩ ብልቃጥ ካላችሁ አሪፍ ነው። ጥቁሩ ብልቃጥ ግን የለኝም እኔ ለጊዜው፣ ስለዚህ ይህንን ብልቃጥ እጠቀማለሁ። ይህን ብልቃጥ ግን ስጠቀም ግዴታ የምሸፍንበት ነገር ያስፈልገኛል። ምክንያቱም የምንፈልገውን ያክል እንዲወስድልን ማለት ነው፣ የፀሐይ ብርሃን እንዳያገኘው እንደዛ ማድረግ ያስፈልገናል። እና እንትን ይሄ ቢጫ አበባ ብየዋለው እኔ ስሙን ስለማላውቀው፣ ስሙን ከዚህ በፊትም ጠይቄ ነበረ። በየቦታው የተለያየ ስም ነው የሰጡኝ። እንግዲህ እኔ አላውቀውም፣ አደይ አበባ ይመስላል፣ አላውቅም። ብቻ ይዩት። ግን በአረብ ሀገር ባቡናጅ ይባላል። በጣም ቆንጆ ነው፣ ለብዙ ነገር ይጠቅማል። ወደፊት ጥቅሞቹን አሳያለሁ። እዚህ ላይ ዘይቱን አሳያለሁ ብዬ ከተናገርኩ በጣም ብዙ ወሮች ሆኖኛል። በጣም ይቅርታ፣ ያው ጊዜ ያለመመቻቸት ነው። ይኸውላችሁ አንድ ማንኪያ አደርጋለሁ የዚህን ዘይት ለመስራት። ከዛ የምንወስነው ዘይት እኛ ነን። ይሄ ዘይት ለምሳሌ በሰሊጥ ዘይት መሰራት ይችላል፣ በወይራ ዘይት መሰራት ይችላል። ሌላ ደግሞ በመስታርድ የሚባለው ይቅርታ፣ ከዚህ በፊት የሰናፍጭ ዘይት ነው ብዬ ነበረ። አይደለም፣ እንግዲህ ከአስተማሪ እንደተረዳሁት የሰናፍጭ ዘይት አይደለም። ብዙ ሰውም የሰናፍጭ ዘይት ነው ብሎ ሲያስተምር ሰምቻለሁ። ይስተካከል፣ የሰናፍጭ ዘይት አይደለም። መስታርድ ማለት ከሮዝመሪ ፍሬው ከፍሬ ውስጥ የሚወጣ ዘይት ነው። እና እኔ ግን እንደምታውቁት የምወደው የወይራ ዘይት ኤክስትራ ቨርጂን የሚባለው ነው መሆን የሚችለው። ሌላው እንዳታረጉት፣ ምክንያቱም የዘይት ደረጃ አላቸው። ይኸውላችሁ ግማሽ የግማሽ ብርጭቆ ነው ያረኩበት። አንድ ብርጭቆ አድርጌያለሁ። ይሄ እንግዲህ የባቡናጅ ወይንም የቢጫ አበባ ዘይት ይባላል። እንግዲህ ይሄ እንግዲህ መቼ ይደርሳል ብትሉኝ ከ15 ቀን በኋላ መጠቀም ይችላል። ግን ትክክለኛ የሚደርሰው አንድ ወር ነው። እኔ ያው እንደምታውቁት ጥቁር ጨርቄ ውስጥ እከታለሁ። ይሄ እኔ መንገድ ነው። የማይፈልግ ሰው መተው ይችላል፣ ግን የሚፈለገውን ያክል ላያመጣለት ይችላል። ይሄ ነው እና ይሄንን የቢጫ አበባ ዘይት ከዚህ በፊት ቃል በገባሁት መሰረት ይኸው አሳይቻለሁ። ይሄ ለፀጉር፣ ለፊት፣ ለተለያዩ ነገሮች ይሆናል። ጥቅሙ ለገላም፣ ለፊትም፣ ለፀጉርም ይሆናል። ይህ አበባ በጣም ቆንጆ እንደሆነ ነው። ይህ አበባ ለብዙ ነገር ጠቀሜታ አለው፣ ወደፊት እገልጻለሁ። እንግዲህ ወገኖቼ ሰብስክራይብ አድርጋችሁ የደውል ምልክቷን ብትጫኑ እንደዚህ አዳዲስ ነገር ይደርሳችኋል። ላይክ እና ሼር በማድረግ ደግሞ ለጓደኞቻችሁ አድርሱልኝ እላለሁ። ባይ ባይ ወገኖቼ።